ኢትዮጵያ የመከፈሉ እንዲታይ ጥቅም አለማችሁ ህልማችን ለሁሉ ተፈታችሁ ምሰሩ መላውና ፓርታባለት ደጋፊዎች አንቆቻችን በተከበረው ተባለት ማለት ነው የተከበረው ተከታይነት የማተጋት ኢትዮጵያ ህዝብ ነው በቅድሚያ ይህን ቀን እናከብር ስለፈት ሁላችንም ባለት እንኳን አደረሰን እንኳን አደረሳችሁ ለማለት ወጣለሁ ወዲህ ተቀበሉ ዛሬ በኢትዮጵያ ለምን መጣችሁ ማለት ነው ከተሳ ዘመቻን የማልታችን ማከን በሁላችን ልብ ውስጥ ያለችው ኢትዮጵያ ኢትዮጵያውያንና ኢትዮጵያዊነት ናቸው የምንሻው ደግሞ ወጣው ተሰደት የሰማታ ታሪክ ጋር ያደረገው ተፈጥሯት ከዛሬ 80 ዓመታት በፊት ወገኖቻችን ለፋሽስት አለማውያ በተፈጠረው ተፈጥሮ ጋር አሁን ባለፉት 5-10 ዓመታት ገዳይ ተወዳይ ምንኛውን ሀገራችን ኢትዮጵያ እስከዛሬ አለት ወጥቷ ደም ያለማቋረጥ ለፍሳ ያለበትን አፈዘን ሂደት ለመቀየር በማሰብ በዚህ መልኩ በከንቱ ተጽፈው ለነሱ አንድ በማሳስ በርጫ አሸንፈን መንግስት መሰረት የሀገር ሀቅን በፈቀደ መጠን የሟት ቤተሰቦችን ሀገር እንደምትክስ ቃል እየገባን ዛሬ ላይሆንም ከልብ ምንጭ ሀዘናችን በመግለጽ የማታጋችን ኢትዮጵያ ልጆች በመገራረት ታሪክ ከዚህ በኋላ ያለፈ ታሪካችን ነው እንዲቀር በማሰብ ነው። ኢትዮጵያዊ ሲቸገር ተወዳርቶና አንዱ ለአንዱ ደርሶ ነው እንጂ ጎራ ለይቶ የሚጋደል ህዝብ አይደለም። ዛሬ አባላትና ደጋፊዎቻችን በዚህ ምርጫ ቅስቀሳ ማስጀመር አማራግብር ባልተለመደ ሁኔታ የለገስነው ደም በእናታችን ማህፀን ከጸነስበት ጀምሮ የህይወት መስመራችን ሆኖ በውስጣችን የሚመላለስ ሲሆን ከደም ኬሚስትሪ በስተቀር ቋንቋ የለውም። ዛሬ የተለገሰው ደም ከማንና ከትኛው ቋንቋ ተናጋሪ መውጣቱ ማወቅ ሳያስፈልግ ነገ በተመሳሳይ መልኩ ቋንቋን ሳይለይ የሌላው ኢትዮጵያዊ ወንድሙና እህቱን ህይወት በመታደግና በማስቀጠል ያንተ ያንቺ የእርሶ ደም በኔ አንተና በአንቺ ውስጥ አልፎ ህይወትን የሚያስቀጥል ይህም ኢትዮጵያውያን ደም አፍስሰን ህይወት የምንቀጥ ሳይሆን ደም ለግሰን ህይወትን የምናስቀጥል ነን በሚል ብሩህ እሳቤ መሆኑን መግለጽ ተገቢ ይሆናል። ውድ ኢትዮጵያውያን ስድስተኛውን ብሔራዊ ምርጫ በብዙ መልክ ተጠባቂ ከሚያደርጉት ነገሮች መካከል አንዱ የእናት ፓርቲ ሪፖርት በኋላ መምጣት ነው። ዛሬ ላይ ሀገራችን መውጫ በሌለው የበጠኝነት አዞ ውስጥ ገብታ ገባካችና እያሳለፈችው ያለውን መከራ ስናስብ እጅጉን እናዝናለን። የዚህ ሁሉ ችግር መነሻ ብዙ ክፍተቶች ያሉበት ህገ መንግስትና ሀገራችን እየተመራችበት ያለው የፖለቲካና የኢኮኖሚ ስርዓት ለመሆኑ አንዳች ጥርጥር የለውም። ኢትዮጵያን ቀድሞ የነበረን ትልቅነትና ተሰሚነት አሳዛኝ በሆነ ሁኔታ ዛሬ ላይ ቀሏል። ቀደም ሲል የቆየውም አሁንም ያለው የፖለቲካ ስርዓት ከብጡ ወደ ማጡ ከመሆን በስተቀር ለኢትዮጵያን አንዳች ፋይዳ አላመጡም። በተለይ ከቶቹ ትልቅ የኢትዮጵያዊነት ክብሩን በጌጥና በጥቅም ቀይሮ ለሀገር ያለው ዋጋ ምንም እንዳይሆን ዛሬ ላይ አድርጎታል። ሀገር ሲሆን መጤ ከሀገር ሲወጣ ደግሞ እስበስ የማይዋደድ ችጋራም ተብሎ እንዲጠራ ግድ ብሎታል። ህዝባችን በሄደበት ሀገር ክብር እንዳይኖረው ሆኗል። ከችጋርና ረሃብ በተጨማሪ አሟሟትና ቅብሩን ክብር የለሽ ሆኖ ዛሬ ላይ ይታያል። በዚህ ምክንያት ብዙ ኢትዮጵያውያን ስደትም እንዳማራጭ እንዳስቡ አድርጓቸዋል። ውድ ኢትዮጵያን የዜጎችን ደህንነት ለመጠበቅ መንግስት የሚያሳየው ቸልተኝነት፣ በሌላ በኩል በምርጫ የስልጣን ዘመን ለማራዘም የሚያደርገው ፉክክል፣ የዜጎች መፈናቀልና ሞት እስካለ ተአማኒ ምርጫ ለማድረግ ከፍተኛ እንቅፋት ሊሆን እንደሚችል ይገመታል። እነዚህ ተግዳሮቶች ቢኖሩም በስድስተኛው ሀገር አቀፍ ምርጫ እናት ፓርቲ ጥቶ በማምጣት የሀገራችን ልዕልና የነበረበት ከፍታ ለመመለስ የሚደረገው እንቅስቃሴ የመጀመሪያ ምዕራፍ ሀ ብሎ እንደሚጀምር ያምናል። እናት ፓርቲ ዜጎች ከያዙት የፖለቲካ አመለካከትና በሚናገሩ ቋንቋ ምክንያት በደል ሳይደርስባቸው በፈለጉት አካባቢ ተንቀሳቅሰው የመስራት ሀብት ማፍራትና ፍትህ የማግኘት መብታቸው እንዲከበር በልዩ ትኩረት ይሰራል። እየጠፉ ያለው የኢትዮጵያዊ ተከታታችን የማንነታችን መሰረት በመሆናቸው እናት ፓርቲ ከፍተኛ ዋጋ ይሰጣቸዋል። ትውልዱ ከፍ
ጦርነት ካልተገባነት ከጉቡንነትና እኔ ብቻ ከሚሉ አስተሳሰቦች የጸዳ እንዲሆን እናት ፓርቲ አበቆ እንደሚሰራ አጽንኦት ሰጥተን ዛሬ ላይ እንናገራለን። በኢትዮጵያ የፖለቲካ ታሪክ የተሻለ አማራጭ ይዞ በመቅረብ የዜጎች መብት እንዲከበር እናት ፓርቲ ይሰራል። ሁላችን ኢትዮጵያን የተሻለ ነው ያስፈልገናል። ይህንን እውን ለማድረግ የህዝባችን ፍላጎት ከጠባብ አስተሳሰቦችና ጊዜያዊ ጥቅም በማላቀቅ መላው የሀገራችን ህዝብ እኩል ተጠቃሚ የሚሆንበትን የምጣኔ ሀብት እድገት የምንከተል ሲሆን፣ ነጋዴው ለዜጋ እንዲያስብ፣ ሸማቹ እንዲተሳሰብና ከግል ጥቅም ይልቅ ሀገርና ወገን የሚያስቀድሙ አስተዋዎች እንደ ባህል እንዲለመዱ እናት ፓርቲ ተግቶ ይሰራል። የኢትዮጵያን መለያ የሆነው ሀገርን በራስ መውደድ፣ ጠንካራ የስራ ባህልና የሙያ ክብር በሌላ ባድ ነገር እየተለወጠ የመጣ ቢሆንም ቀደም ሲል በብዙሃኑ ዘንድ ከፍተኛ ቦታ የሚሰጣቸው የሙያ መስኮች ዳግም ተወዳጅነትና ክብር እንዲኖራቸው እናት ፓርቲ ተግቶ ይሰራል። መጪው ጊዜ ጎጠኝነትና ማንነትን ማዕከል አድርጎ ሰዓት ተወግዶ ዜጎች በሀገራቸው ጉዳይና በሉዓላዊነታቸው መዳደው እንዲሆኑ ፓርቲያችን ዋና አጀንዳ አድርጎ ይንቀሳቀሳል። ውድ ወገኖቻችን፣ ኢትዮጵያ ቁጥሩ በከፍተኛ ሁኔታ እያደገ የመጣውን ስራ ፈላጊ በተለይ ወጣ ትውልድ መብት እንዲፈልግ እናት ፓርቲ በጽናት ሀገራችን አሁን ባለችበት ሁኔታ ሁሉም የተማረ ኃይል ስራ ማስያዝ እንዳችል ሆናለች። ለዚህም ብዙ ምክንያቶች መዘርዘር ቢቻልም ስርዓቱ በበልጠ የጎሳ ፖለቲካና የኢኮኖሚ እንቅስቃሴ አብዛኛው ንግድና የስራ መስክ ኢፍትሃዊ በሆነ መልኩ መያዙ በአንደኛ የሚጠቀስ ምክንያት ነው። ችግሩን ከመሰረቱ ለመፍታትና በአምራች የእድሜ ክልል ውስጥ ያለው ወጣት በስራ ለማሰማራት በጎጠኝነት የተበተበው የፖለቲካ ስርዓት መለወጥ እንዳለበት እናት ፓርቲ በጽናት ሁሉንም ኢትዮጵያዊ ያለ አድሎ በችሎታና በሙያ ተጠቃሚ የሚያደርግ ፖለቲካና የኢኮኖሚ ስርዓት መስፈን አለበት። እናት ፓርቲ ይህን የወጣትን ፍላጎት ለማሟላት የዜግነት ፖለቲካ ወሳኝ እንደሆነ ያምናል። ውድ አባላትና ደጋፊዎቻችን፣ የተከበርክ የአዲስ አበባ ነዋሪ፣ የተከበርክ የኢትዮጵያ ህዝቦች፣ እናት ፓርቲ በአጭር ጊዜ በእጩ ማስመዝገብ ስራ ያስመዘገበውን ውጤት በዚህ የምርጫ ቅስቀሳ ወቅትን በመድገም መጪውን ምርጫ አገር እንደሚወጣ ፍጹም አንጠራጠር። ለዚህም በየፊናችን የምርጫ ቅስቀሳን በተቀናጀ መልኩ በማከናወንና ለህዝባችን ግንዛቤ ማስጨበጥ መራጭባችንም ለመራጭነት የሚያበቃውን የምርጫ ካርድ በመያዝና የሚመጣውን በተገቢ መልኩ በማወቅ ስድስተኛው ሀገር አቀፍ ምርጫ ኢትዮጵያ ሀገራችን የምታሸንፈበት ምርጫ እንዲሆን የሁላችንም ያላሰለሰ ጥረትና የነቃ ተሳትፎ እንደሚጠይቅ ሳላሳስብ አላልፍም። በመጨረሻም መጪው የኢትዮጵያ መጻኢ ዕድል በእናት ልጆች እንደሚወሰን ምንነቴ ነው። ቁልፉ መሮ ቁልፉ መፍትሄ ይዞ ይመጣል እያልኩ የእናት ፓርቲ የምርጫ ቅስቀሳ ዘመቻ በይፋ መጀመሩን አርሳለሁ። ዛሬ ኢትዮጵያና ህዝባዊ ጠብቅ እናት ፓርቲ መጋቢት 18 ቀን 2013 ዓ.ም አዲስ አበባ ዛሬ ስ መክፈቻ ንግግር ያደረጉልንን የፓርቲያችንን ምክትል ፕሬዚዳንት ዶክተር ሰይፈ ስላሴ አያሌውን ከልብ እናመሰግናለን። ቀጣይ ፕሮግራማችን ምናልባት የፓርቲያችን ምክትል ፕሬዚዳንት ከገለጹት ገለጻ አንዱ እንኳን ብንወስድ ጽንሰ ሀሳቡ ብዙ ነው። ሁለት ቁልፍ ነጥቦችን አንስተዋል። አንደኛ ይሄ ቅስቀሳ ለምንድን ነው የካቲት 12 አደባባይ ወይም የሰማዕታት ሐውልት አደባባይ የተጀመረው የሚልና ፓርቲው ቅስቀሳውን ማድረግ የጀመረ ደም በመለገስ የሆነው ለምንድን ነው የሚለውን ገልጸውታል። እና እንደምታስታውሱት ላለፉት 50 ዓመታት ጎራ ለይተን እኛ ኢትዮጵያውያን እርስ በርሳችን በፖለቲካ አስተሳሰባችን ልዩነት ምክንያት ስንገዳደር ኖረናል። ኢትዮጵያዊ በወገኑ ደም ይሰጣል እንጂ ደም የሚያፈስ አይደለም። ዋና ቁልፍ ነጥቡ ማለት ይህንን ሀውልት እንደምታዩት አባቶቻችን የዛሬ 73 ዓመት ፋሽስት ጣሊያ ሀገራችን ሊወር በመጣ ሰዓት ለሀገር ነጻነት ነጻ የሆነች ሀገርን ለልጆቻቸው ለማስረከብ ሲሉ ነው ደማቸውን ያፈሰሱት። ይሄ ነው የኛ ታሪክ እንጂ ኢትዮጵያዊ ወንድምን አይገልም። ለዛ ደግሞ ሂደቱን እኛ መጀመር አለብን በሚል ደም በመለገስ ጀምረነዋል ማለት ነው። እና የፓርቲያችን ምክትል ፕሬዚዳንት ከልብ እናመሰግናለን። ወደ ቀጣይ ፕሮግራማችን እንሄዳለን። ቀጣይ ፕሮግራማችን የፓርቲያችንን የምርጫ ምልክትና መሪ ቃሉን እንዲያስተዋውቁልን ወይዘሪት ብርሃኔ ወደ መድረክ ጋብዛለሁ።
በቅድሚያ እንኳን ደህና መጣችሁ። እና ፓርቲ ሀገርን ለመታደግ እየሰራ ያለ ፓርቲ ነው። በመሆኑም በሀገራችን ላይ ያሉ ችግሮችን ለመፍታት ሰላም ማጣትን፣ የጎዛ ፖለቲካን፣ የሙስና የመሳሰሉት ብዙ ችግሮች አሉብን። እነዚህን ለማስተካከል ብለን ፓርቲ መስርተናል። በዚህ መሰረት እና ፓርቲ ለእናት ሀገር በሚል መሪ ቃል መተናል ማለት ነው። የምርጫ ምልክታችን በእጅ የተያዘ ቁልፍ ነው። ቁልፍ ሁለት አይነት ትርጉም አለው። የአንደኛው ችግሮቻችንን መቆለፍ ነው። እነዚህ የጎሳ ፖለቲካ ሙስናዎችን ቆልፈን መምጣት እንችላለን። ወደፊት ሁለተኛው ትርጉሙ ደግሞ መልካም እድሎች፣ ወደፊት ፊሸራችንን ማሳየን ነው። ተግባሮቻችን መልካም የሆኑ ብልጽግናዎችን የምናይበት ይሆናል። በዛም ቁልፋችን ምልክት አድርገናል። ቁልፍ በእጃችን ነው እና ፓርቲ ምንበጡ ቁልፍ ምንበጡ የፓርቲያችንን